ጊዜ እኔ የምለው ነገር አለ አንድን ያንድን ሰው ህይወት ለመለወጥ ምክንያት ከሆንኩኝ ያለኔ ዋናዬ ነው አሁን ሰዎች ራሴ ብቻ ልደግ ራሴ ብቻ ልደግ ልደስ ነው እንጂ ከራሴ አልፍ ሌሎች ልደርዳ የሚል ሀሳብ የላቸው ስለዚህ ወይዘሮ ሮማና ኃይለማርያም ፋውንዴሽን በጣም ጥሩ ሰዎች ናቸው በጣም እናመሰግናቸዋለን ሳይበሉ ይመጣ ተማሪ በብዛት አለ ለማለት በተለይ ስድስተኛው ክፍለ ጊዜ በክፍል ላይ የሚገኘው ተማሪ ቁጥር በጣም ጥቂት ነው በምገባው ዙሪያ በዚህ አመትና አምና ሲከናወን በተማሪዎች ላይ ያየነው ተግባር በጣም ጥሩ ነገር ነው ያየነው ይሄ የምገባ ስርዓት ልጃገረዶች በሚገባ ትምህርታቸውን እንዲከታተሉ የማድረግ ትልቅ ሚና አለው እኛ እንግዲህ እንደተባለው ከዚህ ቀደም አዲስ አበባ ትምህርት ቤቶች ላይ በጣም በኢኮኖሚ የተጎዱ ቤተሰብ የሆኑ ልጆች የምገባ አገልግሎት እንዲያገኙ እስከ 22000 ተማሪዎች የሚሆኑ እየመገብን የቆየንበት ሁኔታ ነበረ እንግዲህ ስልጣን ላይ ያለን ያ እምነት ተወስዶበት በጣም ወሳኝና አስፈላጊ ስራ መሆኑ በመስተዳድሩ በአዲስ አበባ መስተዳድር ስለታመነበት ያንን ስራ ለመስተዳድሩ አስረክበን እንዲቀጥሉ በማስቻል ፊታችንን ግን ይሄን ግልጋሎት ከዚህ ቀደም ወደ አላገኙ አካባቢዎች በተለይ በጣም በኢኮኖሚ የባሰ ሁኔታ ላይ የአካባቢው የአየር ንብረትም ጫና የሚፈጥርባቸው እንደዚሁም ቀደም እንዳልኩት እምቅ የማደግ የመለወጥ ችሎታ ያላቸውን አካባቢዎች በመምረጥ አቅማችን የፈቀደውን ያክል ተማሪዎችን እዚህ ምገባ መኖር አለበት አሁንም ይሄ የምገባ ስርዓት ተማሪዎች ወደ ትምህርት ቤት እንዲሳቡ መጠነ ማቋረጥ እንዲቀንስ ልጃገረዶች በሚገባ ትምህርታቸውን እንዲከታተሉ የማድረግ ትልቅ ሚና አለው ይሄ በመሆኑ ነው እዚህ አካባቢ መተን ካለፈው ከ2014 ጀምሮ የትምህርት ምገባ ስርዓት እዚህ እንዲዘረጋ ያደረግነውና እንደምናየው በጣም ውጤታማ ሆኖ አግኝተነዋል ትልቅ ለውጥ እየታየበት ነው የሐመር ልጆች በብዛት ምግብ ሳይበሉ ነው የሚመጡት እና ምግብ ሳይበሉ ደግሞ እዚህ መጥተው መማር አይችሉም የመማር ፍላጎትም አይኖራቸውም ስለዚህ ምግብ እዚህ መጥተው ይበላሉ እና ምግብ ከሌለ ደግሞ ያው እንግዲህ የሰው ልጅ መማር አይችልም ስለዚህ ለምግብ ሲሉ ብቻ ትምህርታቸውን ትተው ደብተራቸውን የተሰጣቸውን ከቤት ለትምህርቱ ለወጣው ደብተራቸውን በየሜዳው የጣሉ ለምግብ ብለው ወደ ከተማ የሄዱ ትናንሽ ስራዎችን የሰሩ ምግብ ለማግኘት ሲሉ ከትምህርታቸው ይሰናከላሉ ማለት ነው አንዳንድ ልጆች አሁን በብዛት ከገጠር የሚመጡም አሉ እሱ ልጆች ቤታቸው ገና ተነስቶ ምን ብሎ ቁርስ ሳይበሉ የሚመጣ ተማሪ በብዛት አለ የለም አይባልም ወይም ሆስቴል ተማሪ አንዳንዴ ሰዓት ከማልፍባቸው ብሎ ትቶም የሚመጡ አሉ እዚህ ክላስ መጥቶ ለእኛ ስለሚነግሩ ለዛ በዛን ሰዓት ላይ እዚህ መጥተው በረሃብ ምክንያት ትምህርቱን በአግባቡ ላይከታተሉ ይችላሉ የሰው ልጅ ሆዱ ካልሞላ ግን ትምህርቱን አይከታተልም እና ከዛ እዚህ በሚበሉ ግን እዚህ ምግብ ከተጀመረ በኋላ ምግቡን እዚህ ስለሚበሉ ትምህርቱ በአግባቡና በትክክል መከታተል ይችላል ያው እንግዲህ አሁን እንዳልኩት በገጠር ብቻ ሳይሆን በከተማም አለ በከተማም ያው እንግዲህ አንዲት እናት
من البات كبالبيت ها قال النور ترى لج جوتشا ناس دقيش ما لنا إن كبالبيت ها كان نورش جمو يا لجوتشا قلب منا مين تر ميلا سو عينورم إن بتشان أنا بزوس كأجر سبتها بس ده ممكن يا دمو جوتشا سوان يا جز وين دم بقى تمرت في اللقطة شو ياد ترى تمرتوا لما تيجي دالو كذا زي دمو مجبش جمر يا عن زي ما تام مجبون يبلو سيتلو بلتاي ترى فاتون ربيس زوم هيد ميتلا لو ما لنا لأن ناتها شو ما لنا لو حالاً بلاو زيو دالو سلازي تمرت زي لما قبات لأن سو مجمع مجمر يا تمرت يا ممار مكنيات هاتشونا سلازي يا عنقري مجمع مجمرو لأن سو يا تمرت ممار مكنيات سلونا بتعمد السلال إذا روما بس عم جيب بساي جمر بفيت إذا بيت جنا تناسيت من بيه كورس ريت من بيس بما تعب ساعات لا زي ساعات عرف الدنيا ساعات ما عرف الدنيا ساعات لا دمو عندنا فتنا ملتنيا عندنا كلاس رام كله يعمل الدنيا جن زي عم مجيب كتجمر بحالة إذا سرتش بوين بجزي توات تنسيت ماموك بتشار بزم ما زي تاموك إن أنا زي ما تشم بلاش تشار لساعات اللي عرف الدنيا ولا لا زي ما تشم بلا بزانسة تمرت ملا عمل أنيم فتنا ومن ما يعمل ماريوش قوم بفتح الجبا بما يمر بس ساعات لي من تجروش يتايو باتشو نبرا عرفرو ممتعت بتالي سلسان يوم كفل اقزي بكفل اي ميقين يو تماري قطر بطان تكيتم سلامي رباتشو وربيتاتشو فورفو ميرو تماري قطر بطان تكيت نبرا يال فورفو تنقوا بسلسان يوم كفل اقزي ميقين يو تماري قطر سلسان يوم كفل اقزي لي يدبرتو ستئي مقبات نكف نكف يا مالات يمتامن بوزوك زي تامن ونبرنا اندو ماندان لي ثامو سيوركو كسيمل ساتشو من هنا تشونو كورس أربعة لاتشو من بلنس تاي كاتشو أبزاني شو كورس أربعة لثامارو شو تشون ده زين هم ثامو زي مجاوان ياش جمرت وزارو رومان نا هاي لمارام فاونديشن سيون يان غريب بزو لوت تايتوال بانيلاين بون بريلوش تماريوش لايم أنا عندنا ده مجيب سالبة لازم أتче، إسكارف سات درس بكوي، كذا وحالة علّم جزء، بدم مجيبين قبل لا وحالة، تمرين بدم مكاسل شرال. مجيبوا سنة تجمرة، ببزات تمارين مسات ما عرفت إلّم دادرو. لسه توجم كذا فيت، يا عندي بقت أروس تمانة، سيل جي لا تمرت كدرسات لا تمرت تسات. بعد أروس لجاجرير كهونج تاجوالج. نا أهون دمو وده هوستيل ورزيم التاو يعني سيل لجوج زام يعجبوت. أهون ك لما هبرسابوت طرط مرت ساتوم على النو. زي بكتامات تمجني تماروت طرط مرت ساتوا تاو لجوج تاتون وده هوستيل كاو. نا زاه هدا لجوج سيل لجوج زات زاه ينورو زي ما تو متاو يبلو كذا ك هوستيل دمو ينفرمنا دفترنا بتشاتل لاتاو هوستيل هولة مقبل عنيو تلالو. نا ورزي ما تاو تمر تاچون غماشون تمر غماش ساعتون دمو بلتاو بسرعة ما مار يشرالو معنا بس هي اللي جوش لي يتجين يولد بتعم بالسلال بمجبا زوريا بزيامتنا أمنا سيكناون بتماري تشلي يعينو تكبر بتعم ترونا كرنا يعينو تماريوش كزين بفيد بمجبا جزي يمن تبعت فيدة نبرة كفلوس إيمان كلافات كربت بوالا ما استمر عن كلم نبرة أهو الليجن بنكات تمرتون بنكات إن دكتة تلو أدر قاتشوال بدستا مجبا وانت مجبا وتمرتا شون إن دكتة تلو رتونال يمن تبعت فيدة توم تقوار توال مالنا كزين بفيد يوستيل تماري بمجبا زوري على بزو يشتغلون نبرة مجب باكباب أشوا زا يوستيلوس مجبا بروغرام سليلي لاتشوا مثلاً عيبلوم راتن عيبلوم بس زنجيزة تمرتبة تيمان كلافات تمرتتو ويوتو دبين يميت سرعات نبراتو بس زن أهو لكن يعني كرفول لنا ليه مجابا ممتاز كزن بفيت صوص ما تو أرام ما تو نبرة مين ما جابوت لمن كم مجابا سليل لا كم مجابا أقايا يا وشجر سلال لا كغرابة مين ما تو كركات سلم مين ما تو يا شجر سلالة تماري كتر عن استنيا نبر زندروجن تماري كتر بعد أم جمرة أم بس متو من أمين تماري ناتشو علو اسم جزء ألف ومس جبا جزء ألف وراسو اسك هدار ما يجرى شاد راس هي تمزج جبو نبر فزيه بمتى كفاتي من جبا بمنور وانزار بمر ما استمر لي كفتني وانا استوى زامتو بتمارو تشو تيتلاي
በተማሪ ቀበላ ምዝገባ ላይ በተማሪዎች ስነ ምግባር ላይ የተሻለ ነገር አይተናል። ከ2014 በፊት ከነበሩ 2013 2014 ከነበሩ ነገሮች ላይ ሲነጣጠሩ በእነዚህ በኩል ላይ ከፍተኛ ለውጦች ነው ያሉ። የተማሪ ቀበላን ስንመለከታውን 2013 ላይ 658 ተማሪ ነበር የመዘገብ ነው። 2014 ደግሞ 759 ተማሪ ነው። በዚህ በ2015 ዓመተ ምህረት ደግሞ 846 ተማሪ ነውና የተማሪ ምዝገባውን ስናይ ቁጥሩ ከአመት አመት እየጨመረ ነው። ይሄ ደግሞ አንዱ ምክንያቱ ምንድነው? ምገባ መኖሩ ነው። ሌሎች አሁን እንደወረዳችን በምገባ ስር ያልተካተቱ 22 ትምህርት ቤቶች አሉና ዙሪያ ካሉ ትምህርት ቤቶች ምገባ ያልታቀፈ ትምህርት ቤቶች ላይ ምገባ ወዳለበት ትምህርት ቤት ከመምጣት የትምህርት ፍላጎት አንጻር ቁጥሩ እየጨመረ ነው። በተማሪዎች ውጤት ላይም ስናየው ከምገባ በፊት ያለውንና ከምገባ በኋላ ስናየው የተሻለ ነገር አለ። ምሳሌ የአምናውን የስምንተኛ ክፍል መውሰድ ይቻላል። ስምንተኛ ክፍል ላይ ካሁን በፊት ስናስፈትናቸው ከነበረው ተማሪ በእጥፍ በግማሽ ነው እውነት ለመናገር ደጋሚ ተማሪ ቁጥሩ። በዚህ አመት ግን አሁን የ2014ን ብንወስድ 41 41 በድምሩ 82 ተማሪዎችን አስፈትነናል። ወደሚቀጥለው ክፍል አልፏልና አፈጻጸሙም ሲታይ የተሻለ አፈጻጸም ነው። ከዚህ ቀደም የነበረው ከ2014 ትምህርት የኃይለ ማርያም ረማም ፋውንዴሽን ከመጀመሩ በፊት የነበረው የተማሪ መጠነ መገኘት የተማሪ መጠነ ማለፍ እጅግ በጣም ዝቅ ያለ ነበር። ዳሩ ግን የፕሮግራሙ ከመጣ በኋላ በግብአትም ይሁን በምግብ አቅርቦት በተለያዩ ድጋፍ በማግኘታቸው ተማሪዎቹ ከዚህ ቀደም ከነበራቸው የትምህርት አቀባበል የተሻለ የትምህርት አቀባበል እያየን እየገመገምን የመጣንበት አለ። ከተማሪ ኢንሮልመንትም ከተማሪ ቅበላ አንጻርም ስንመለከት ቤዝላይኑን ከ2013 ጀምሮ ለመገምገም ሞክረናል። እስከ 2015 ያለውን ስንመለከት በየአመቱ እጅግ በጣም ከፍ ያለ የተማሪ መጠነ መቀበል ቁጥሩ ከፍተኛ ሆኖ የመጣበት አግባብ አለ። ይህ የሚያሳየው ምንድነው? ትምህርት ቤቱ መጀመሪያ ምገባ መርሃ ግብሩን ከመጀመሩ በፊት ያለውን አሁን ስናነጻጽር እጅግ በጣም ለውጥ አለ። እሱም ብቻ አይደለም፣ ትምህርት 2014-15 ላይ ያየነው ተማሪ ከአጎራባች አካባቢዎች ይህንን የምገባ እድል ለመጠቀም ሲሉ ከአጎራባች ትምህርት ቤት ከተለያዩ አካባቢዎች እየመጡ ትምህርት ቤቱ መቀበል ከሚችለው አቅም በላይ የመድረስ ሁኔታ ሁሉ ያየንበት አግባብ አለና ከዚህ አንጻር የዚህ ፕሮጀክት በትምህርት ቤት በወረዳችን ትምህርት ቤቶች ማቀፍ ጋር ተያይዞ ትምህርት ቤቱ በጣም ጥሩ የሆነ ጠቀሜታዎችን አግኝቷል ብለን እንደ ትምህርት የገመገምንበት ነገር ነው። ፕሮጀክት ትምህርት ቤት በወረዳችን መጥቶ አገልግሎት መስጠት ከጀመረ ጀምሮ መንግስት ሊያወጣቸው የሚገባቸው በጣም ብዙ መሰረተ ልማቶችን ከማሟላት አንጻር በተለይ ተማሪዎችን እኩል ኮምፒት እንዲያደርጉ ያላቸው ቤተሰቦችና የሌላቸው ቤተሰቦችን ከዚህ ቀደም ካለባበሳቸው ቦርሳ ከአያያዛቸው በጣም ልዩነት ነበርና ያንን ግን አሁን እኩል አድርጎ ተማሪዎችን ከመምራት አንጻር ለትምህርት ቤቱም እብን ትምህርት ቤቱ ለአስተዳደር ከዚህ በፊት ይቸገረ የነበረው አሁን ላይ ተማሪ ለመቆጣጠርም ይሁን ተማሪ ማኔጅ ለማድረግ ምቹ ሁኔታዎች የተፈጠሩበት አግባብ አለና በዚህ አጋጣሚ ያው ፕሮጀክቱ ይህንን አምጥቶ በወረዳችን ካሉ ትምህርት ቤቶች ሶስቱን አቅፎ በሶስቱ ላይ ኢንቨስት ሲያደርግ መንግስት ትልቅ እፎይታ አግኝቷል ብለን ስለምናስብ እጅግ በጣም እናመሰግናለን ለማለት ወዳለን። ውጤቱ ለውጡ ሲለካ በጣም የሚያስደንቅ ሆኖ ነው ያገኘሁት እና አሁን የተማሪዎች ቁጥር በጣም ጨምሯል። ኢቭን በቁጥር ደረጃ እንደገና ደግሞ ውጤታቸው አፈጻጸማቸው በጣም የሚያስደስት እየሆነ እንደመጣ እንግዲህ ያሉ ሪፖርቶች ያሳያሉ። በአጠቃላይ የመማር ማስተማሩ ሂደት አመቺ ሆኖ ተገኝቷል እና ተማሪዎቹም በትልቅ ሞራል እየተማሩ ለትልቅ ውጤት አሁን ዛሬ ሳናገራቸው አብዛኛዎቹ የሕክምና ዶክተር መሆን እንደሚፈልጉ ለዛ አጥብቀው እንደሚሰሩ፣ ፓይለት መሆን እንደሚፈልጉ፣ መምህር መሆን እንደሚፈልጉ
بصطتنا بسلام اكبابيم دغمو ودفيت لبرسبو استواصو ما بركت اندمي فلغو ينهغروي نبرنا بتام بزو لوط امطتوال በነሱ በጣም ነው እናመሰግነው ምክንያቱም ቤታችን ውስጥ ገና ሰራሰርተን ቁርስ በልተን በመጣበሳት ሰልምና ስለሚያርፍብን እዚህ ግን በተሰራ እዚህ መተን የበለን ምስጋና እንደደርስላችሁ ፈልጋለሁ። ኃይለ ማርያም ያው ፋውንዴሽን ድርጅትን በጣም እጅግ እናመሰግናለን። አሁንም እዚህ እንደለኛ እንደደረሱልን እንደዚህኛው ትምርት ቤት ሌላ ትምርት ቤት ተደራሽ ቢሆኑ ምገባ ላይ በሌለበት አካባቢ ላይ ይሄንን መልካም ሰበጎነታቸውን ለሌሎችም እንዲያስተላልፉ ምኞቴ ነው። እኔ ለወይዘሮ ሮማን እና ኃይለ ማርያም ፋውንዴሽን በጣም ምስጋና አቀርባለሁ። ከምር በጣም ደስ የሚሉ ሰዎች ናቸው። እንደነሱ አይነት አንድ ሁለት ሰው ቢኖር ከምር ኢትዮጵያ ትለወጥ ነበር፣ ሌሎችን ሀገር ትደርስ ነበር። ምን ቢባል አሁን ሰዎች ራሴ ብቻ ልደግ ራሴ ብቻ ትልቅ ደረጃ ልደርስ ነው እንጂ ከራሴ አልፍ ሌሎች ልርዳ የሚል ሀሳብ የላቸው። ስለዚህ ወይዘሮ ሮማና ኃይለ ማርያም ፋውንዴሽን በጣም ጥሩ ሰዎች ናቸው። በጣም እናመሰግናቸዋለን። የቀይ አፈር መካከለኛ እና መጀመሪያና መካከለኛ ደረጃ ትምህርት ቤት በኃይለ ማርያም ሮም ፋውንዴሽን በመታቀፉ ቅድም የዘረዘርኳቸውን በርካታ ጥቅሞች ያተረፈ በመሆኑ ለተቋሙ ልባዊ ምስጋና ማቅረብ እንፈልጋለን። ተማሪዎቹም ደስተኛ ነው፣ ወላጁም ደስተኛ ነው። አንድ መልእክት ግን የተማሪዎች መልእክት ነው። ለኃይለ ማርያም ሮማን ፋውንዴሽን የቀረበ ጥያቄ ነው። አምና ከአንደኛ ክፍል እስከ ስምንተኛ ክፍል ያሉ ተማሪዎቻችን የቦርሳ ተጠቃሚዎች ነበሩ። አዲስ ተማሪዎች አንደኛ ክፍል 214 አንደኛ ክፍሎች ተማሪዎች አሉን። ቲቸር አምና ቦርሳ ተሰጥቷቸዋል ለተማሪዎቹ፣ ለኛ ግን ዘንድሮ አልተሰጠንም አይሰጠንም እንደ የሚል ጥያቄ አለ። ህፃናትም ስለሆኑ አሁን ታላላቆች የያዙትን እያዩ ሁልጊዜ ነው የሚጠይቁንና በዚህ አጋጣሚ እንደው የቦርሳው ድጋፍ ለምን እንደተቋረጠ ቢቀጥል መልካም። እንግዲህ ከስራ ሁሉ የሚያረካው ስራ ከራስ አልፎ አንድ ሌላን ሰው ማገዝ ነው እና ሁልጊዜ እኔ የምለው ነገር አለ። የአንድን ሰው ህይወት ለመለወጥ ምክንያት ከሆንኩኝ ያለ እኔ ዋናዬ ነው። ለሁለት ለሶስቱ ደግሞ ምክንያት ከሆንኩኝ ደግሞ ትርፍ ነው ላለው እና በሺዎች የሚቆጠሩ ተማሪዎች ትምህርታቸውን በስርዓት እንዲከታተሉ ማስቻል፣ ትምህርት ማለት ደግሞ ለህይወት ወሳኝ የሆነ ጉዳይ ነውና ለነዚህ ተማሪዎች ጥሩ የትምህርት ሂደት ጥራት ያለው ትምህርት እንዲያገኙ ከማስቻል ውጪ ምን የሚያስደስት ነገር አለ? እናቶቻቸው እንዲደሰቱ ወደ ትምህርት ቤት ሲልኩ ምን አስይዤ ልላክ እያሉ የሚጨነቁ የነበረውን ጭንቀት ማስቀረታችን በጋራ አንድ ላይ እና ከዚህ የበለጠ ደስታ የሚሰጥ ነገር የለም እና ደስ ይላል። እንግዲህ በምን ቃላት እንደሚገለጥ ይቸግራል፣ ግን በጣም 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 ደስታ የሚሰጥ ነገር ነው። ብዙ ሰዎችም ይሉኛል ባገኙኝ ቁጥር ታድለሻል፣ ይህን እድል በማግኘትሽ ሰውን ማገዝ በመቻልሽ ይሉኛል እና እኔም ይሄው ስሜት ነው የሚሰማኝ። እግዚአብሔር ይመስገን።